ይህንል ጫፍ ትሄጃለሽ እንደ ጭካኔ ይህንል ነገ ገላን ታጠብበት ልልህ እችላለሁ። ምን ይታወቃል? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። አከም ጅርተን ሆርደቶ ተሲራጅ ፊነሲ ነጊያ ፈያድ። አልሐምዱሊላ። እንዴት ናችሁ? ሰላም ናችሁ? ውድ ሲራጅ ኢንተርኔት ተመልካቾቻችን ዛሬ ተመልሼ መጥቻለሁ። እንግዲህ ዛሬ የመጣሁት ሲራጅ ቪዲዮ እነስራ ብዬ ከባድ ፕራንክ ላደርገው ነው። ቪዲዮ ደን ሆጀነ ዜቲ ፕራንክ አጃኢባ ይሰደለጋን ይወተና ሄሪ በራ ነው ማከ ያከሲ ነቦች ሲያይታችሁታል። እንግዲህ መበቀል አለብኝ ማለት ነው። እኔም እንግዲህ እስከ መጨረሻ ተከታተሉኝ። አንቀዶ መቲን ሆርዶፋ ቪዲዮ ጅዱባን ይሰሙደቱ ቦምቢ ንክሎሳ ጉድስ ጉድ ነው ማደርገው ጉድን ይሰጎዳ ይቹ አክስመቲ ላይክ ሼር ሰብስክራይብ ፎሪ ሀሬታ ተኒስ ወሪ ማቲ ኬንያ ሙሽር ጎዳን ጀጀቢሳ ነው ጅናዳ ፈጣይ ሲንጃ አንቀዶ መቲ ካርተከለ ሂንዴሚና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ስራት ኤንድ ነሲ ዩቲዩብ ቤተሰቦቻችን ዛሬም ተመልሰን መጥተናል። አከም ጀርተን ኦርዶፍቶኒ ስራጅ ኤንድ ነሲ አረደብኔ ድፍነ ጅራ ነሲ ወጂ አለለ አከም ጀርተን ኦርዶፍቶ ተስራጅ ፊነሲ ነገ ፈያዳ። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላ ተመልሰን መጥተናል። እንግዲህ መጥተናል ደብኔ ድፍነ ጅራ አራንተና ዛሬ ተመልሰን መጥተናል ከእናንተ ጋር ፈታ ዘና ለማለት። እንዴት ናችሁ ውድ ተመልካቾች ዩቲዩብ ቤተሰቦቻችን? ተናፍቃችኋል። ያው ተመልሰናል። አሁን በተከታታይ እየመጣንላችሁ ነው አይደል? አዎ እየመጣን ነው። እንግዲህ ቃላችን እንጠብቀን ቃሌ ኸኛ ይሄኔ ድፋ ጀራ አራንተና በረዲ ማሊ ንፍነ እንደዚህ ከተመልካቾች ጋር ለማውራት የመጣንላሱፊ የአድሚ ሳኒስ ነዊ ረሞሲቢር እኔ ጋር አንተ ጋር ሁለታችንም ጋር ለመጫወት ለመጫወት አንዳንዴ ከተመልካቾች ጋር መጫወት መነጋገር መመካከር ተገቢ ስለሆነ እንደዛ ነው የመጣው አይደል? አዎ ከሲፊ ግን አዋን ነፊሲ ሱምቤኩ ዋን ሀፊሳ የሆነ ነገር ምናምን ያምረኛል። እኔ እንጃ ብቻ በቃ ከርበት ይሄ ሰሞን እንጃ እንዴት አከርመ ዋን ሀፊሳ ግን ማርሲ ፌሰ ይወጣን ሲራጅ እንደዚህ በቃ ይሆናል አይደለም? በርበሬ ተቀብቶ ምናምን ፊት ለፊት የቁጭ ብሎ መሳቅ ምናምን ነገር እንዴት በርበሬ ሊመቴ ፎለ ከገደረ ታው ነቤት ሲያራ እንደሱ ስቅ እንትን መሰለ እንዴ በርበሬ መቀባት? አዎ በርበሬ ብትቀባልኝ በርበሬ ናዲ በቴ አከና በቃ እኔ ደግሞ እሱን እያየሁ ስቃለሁ ማለት ነው። ሲላላት ይንኮፍላል እንዴ? እሱን ያሰኘሽ? እሱን ያሰኘኝ ሰኔን ፈዴ በርበሬ ዲበ እየቀለሽ ነው ነው እንደምትቀልደው? እኔ በርበሬ ተቀብቼ? አዎ አንተ በርበሬ ተቀብተህ እኔ እዚህ ጋር ቁጭ ብዬ መሳቅ በቃ እሱን ያማረኝ እንጂ ያማረሽን የፈለገ ነገር አደርግልሻለሁ ስትለኛለሁ እንደ አምሮት እንደዚህ አይነት ነገር አምራል። አዎ ብዙ ነገር ያምራል አልኩ አይደል እንዴ? ነገርኩ። ደስ ያለሽን በይኝ ያማረሽን ነገር ሁሉ ነገርኝ ብለኸኛል። ሁሉን ነገር ነግርሃለሁ ማድረግ ነው አንተ ማለት እንደዚህ አይነት ነገር ነው ያልመሰለኝማ። አትቀልድና በርበሬ አምጣና በጥብጣ ተቀባ በርበሬ ፊቴ ዲበድ ዋን ሲፌሲ ሲሁንዳ ነትሂሚ ሲፊን ጎዳን አንጂ አኒ ሞኸላ ነፌሲ ሲያባንተ ነው የቀለድሽ መሆን አለበት። ለምንድን ነው የምቀልደው? ቀልድ የለም እኮ በእንደዚህ በአምሮት ላይ ቀልድ የለም። ምን ነው ታዲያ ፊትን ቀየርኩ እኮ። ኧረ ግራ ገብቶኝ በርበሬ ተቀብተህ ማየት እፈልጋለሁ። ይሄ አምሮት ነው አምሮት ነው። በርበሬ ዲበቴ ሲያኩም ፈዳ ነው የሚገራቀብ ዋሄ ዱ ፈዳ ወርጉ ሲሆነ ሰው ብዙ ነገር ያምረዋል። ብዙ ነገር በላ እዚህ ሀገር ያሌለው ነገር ራሱ ይመኛል። ብዙ ነገር ይመኛል። ስለዚህ አንተ ነህ እንትን ያልከው ግዴታ መምጣት መደረግ አለበት። እኔ ያልኩት ነገር ባይሆን ያመኛል። በቃ ይጨንቀኛል። ጥሩ ስሜት ላይ አልሆንም። አይ ከምር አሰኝቶሽ ከሆነ ችግር የለውም። እኔ ቃል ገብቻለሁ። አምሮትሽ አምሮ የሚያምርሽን ነገር ለማድረግ ቃል ገብቻለሁኝ። ግን እንዴት ትኛለሽ ብዬ በተለይ እሺ ካሜራ አስቀምጠን ነው እንዴ? ታዲያ እንደዚህ በቃ አምሮኛል። ካሜራ ይሁን ምንም ይሁን እኔ ምንም
ሁሉም ነገር አምሮኛል በቃ እኔ አምሮኛል ስል ፈዴ ፈዴ በቃ ነው ማቀኝ ተነሳሰ ማለት ምንድነው ማለት በርበሬ በጥብጠቅ አንድ 3 ማንኪያ እንዲተቀባ ከነ በርበሬ ሉቢቲ ማንኪያ ሰጂ 3 ማንኪያ ማለት ነው በርበሬ የሚያቀጥ ነው የምን በርበሬ ነው ባለፈው ካገሪ መጣዋል አይደል እሱን በጥብጠቅ እንደዚህ ያቃጥላል እኮ ማሬ እኔ አምሮኛል አልኩ እኮ ተነሳ የት አለ በርበሬሽ አውጣ ካለበት ታውቃለህ አይደለ ቦታውን በሙሉ 3 ማንኪያ ነው የምፈልገው ለፊት የሚበቃ ማለት ነው እሺ ምን ጫካኝ ነሽ? እይ ጫካኝ አይደለም አምሮት ጫካኝ ነው እንዴ በርበሬ ተቀባ ያያለች እኮ ተወልከን አምሮት ነው ተነስ ፈሊደ ፈሌቲ በቃ ሲያስፈልገኝ ምን አድርክ? ካላረክ ደግሞ አሰብኩ ዛሬ ቀኑ ሙሉ እንዴት እንደምውል አላቀም ነኝ ምን ስንት ምን አይነት ነገር ነው የሚያምርሽ አንቺ ደግሞ ምንድነው አንቺ እንትን አምሮት እንዴ አንቺ ደግሞ ለየት ይላል ምንድነው ታዲያ ነው አይደለም ያንቺ አምሮት ምን አይነት አምሮት ነው ባለፈው ቡሌ አልሽ ቡሌ ዞርዴ ከስንት ዞርዴ ለምኛ መጣውልሽ አሁን በርበሬ ካልተቀባ እንዴ ምን ማለት ነው ምን አይነት አምሮት ነው አምሮት ገደብ የለውም እንዴ ሌላ ሀገር ያለ ነገር ብመኝስ እንዴት ልትሆን ነው እንዴ እና እንደውም ትንንሽ ነገር አዋንት ቢቃደም ፈደጃ ማለት ስለዋን በየብራ ጅራት ያከምጣከም ተውዲ አንዴ አደረጋለሁ ግን የሆነ የሚገራርም ነገር ነው አማረኝ ምናምን ይያልሽ ያለሽ ግራ ያጋባሽ ነው እሺ ተነሳ ግሬ ነው ምን አደረጋለሁ ቃል ገብቻለሁ ምንምሽን ነገር ለማድረግ በጣም አንቺ ጨካኝ ነሽ አሁን እኔ መሳቅ በቃ ተቀብተሽ ነው ጨካኝ ነሽ ስትል መሳቅ ማየት ነው አንቺ እሱ ነው ያስደስተሻል የኔ ፊት መበላሸት ምን ማለት ነው አይበላሽም በርበሬ ተቀባ ፊትን ይያልሽ ነው እሺ ካሜራውን አጥፋና አንተ ልቀባልሽ ለምን ይጠፋል ካሜራው? ካሜራው ለምን ይጠፋል? ይቀመጥ ካሜራው። ሄደ በሳን አርግተክ ያሳያቸው የበቀበጥክ እንደዚህ። በምን እንዴት? በማንኪያ ይሄው በማንኪያ ወሰድና በርበሬን ማለት ነው በሳን በወርጓዳ ጨምር ውሃ ጨምርበት እንደውም በዘይት ይሁን በውሃ ይሁን። በምንድን ነው ሽማው? በዘይት አድርጎ ከፊትክ ላይ ማይለቅ ወዛን ተወራለህ ተቀላለህ አረ በእናትህ አንቺ አንቺ ወጥ ለሰሪብኝ ነው እንደ ፊትህ ላይ ወስቲ በዘይት በውሃ ትንሽ ላስብበትና ለምን ግን በቃ እሺ በውሃ አድርገው በዘይት አያቃጥልም በውሃ ነው የሚያቃጥለው ተነሳ ጨነቀኝ ነው እንደዚህ ተፈተው ነው እንዴ ያዘለ አአ እንደዚህ አታቀጥነው ተጨምረው ምንድነው የሚቀጥነው አልቀጥነው አታቀጥነው አፈር ያለ ይሁንሽ አታይም እንዴ በጣም ነው አጨማብ የጨመርክበት በርበሬን ጨምርበት ወፈር አለበት አሰማር ደሙ ነው ይወልሽ ወፍሮ አላታይም እንዴ ማሽ ነው ወፈረው ሄ አታይም እሺ አማስለ በተከለ ጨነቀኝ እስከምትቀባ ድረስ ራሱ ማየት በጣም ነው ማለት ካንቼን አልጠብቁ ለምንድን ነው የማትጠብቀው ልጅም ተፈልጋለሁ ማድረግም ማለት ልጅና ምን ላይ ምን አገናኘው ታዲያ እንዲህ መስቀያየ ምንድነኝ እኔ ታዲያ እየተሰቃየሁ አይደል? እንላሽ ታውቃለህ። ግፎን ይው ግፎን። ላልተኔ? ላላ ትሪት በጣም ነው በጣም ነው ማለት ነው በጣም ይው ይሄንን በርበሬ ተቀባ ያለች ነው ተቀባ ካንቺ እንደዚህ ነገር አልጠብቁ። አሁን
እናትን ጭንቅን እኔ ጨንቆኛል እስከምትቀባ ነፍሴ እዚህ ጋር መጥቷል። አረ ይቅርብኝ። እስቲ አምሮትሽን ቻት ትግስት አድርጊና ዘለ ነፍሴ እዚህ ጋር መጥታለች። ቶሎ በል አፍጥኖ እስከምትቀባ አንገት ይበቱ ልቡና ሲናልፍተ ይጭርቲ ተቀባ። እንደውም ከፊት በዘይት እንዳላደርግልህ እኔ አሁን ወደ ዘይት እየተቀየረ ነው ሀሳቤ። ሙሉን ተቀባ ሙሉ ፊትህን ወላ ጸጉሩ ላይ ራሱ። አይ በጣም ነው ጨካኝ ነሽ በእናት። አሁን ተቀባ እስቲ ፈገግ እያልክ ነው ፊትህን ፊትህን አትቆሳተራት። ዝም በይ በቃ ዝም በይ ተቀባ ብለሽኛል አይደል? ትቀባዋለሽ አትቆሳተራ። ታዲያ ፈገግ ብለህ ተቀባ። እንድቀባ ነው አለ ፈለግ። በቃ ዝም በይ እቀባዋለሁ። እና ተቀባው ታዲያ ሌላ ነገር አትለም። በቃ ተቀባ ብለሽኛል እቀባዋለሁ። ሌላ ነገር እንትን ማለት ነው ፈልጋኝ በቃ እሺ ጨካኝ ብዙ አታውራ ተቀባ። የኔ መቃጠል መስደት እያየሃቸው ምናምን ነገር ተቀባ እንጂ ስታሳያቸው አልነበር? ይቆጥናል ስልህ እኮ አላመንኩም። አልቀጠንም ቀጥኗል። ጨምሪያ መጀመር ትችላለህ። ይሄ ትልቅ ጭካኔ ነው። አይነት አካባቢ እንዲተቀባ እንጂ ለምንድን ነው እዚህ ጋር ብቻ አይነት ከጋም ምናምን በቃ እንደዚህ አይነ ጎንም እንደዘታች ለልጅ ብዬ አድርጓለሁ። ችግር የለውም ትሆን ግን ይሄ ጭካኔ ላላ ጭካኔ ለልጄ ብዬ አደርገዋለሁ። እዚህ ጋር አይንህ ጋር ቀረ። አይንህ ጋር እንደዚህ ተቀባ። በጣም ነው ማለት በጣም። እስቲ አያቸው ካሜራውን ተመልከት እስቲ። እና ወጣልሽ በቃ ይበቃል። በቃ እና ለካሜራ ተዘጋ እና አሳያቸው። ወይኔ ጨርስ እንዳለ ጸጉሩ ላይ ራሱ ብትቀባ አይበቃኝም። አረማሪ ይበቃኛል። አረማሪ ያላለቀም አይንክ ስር እንደዚህ እንደ ወይኔ ላላ በዛ ጎን አልተቀባም። ትጠጣ? ኧረ እያቃጠለኝ ነው። ጨካኝ ጨካኝ አቃጠልክ። ወይኔ አቃጠለ ወላሂ። አያችሁ አይደለ ጭካኔውን አምሮት። አያችሁ አይደለ በርበሬ እንትን አለችኝ። ኧረ ይበቃኛል። ትንሽ ተቀመጠ ማሪ በቃኛል። በእናትህ ተቃጠልኩ። ትንሽ ተቀመጥ። አረ ማሪ በቃኛል። በእናትህ ምን አይነት ስሜት ተሰማክ? በቃ እሱ ይቅር። በቃ እሺ በቃኛል። እሺ ልታጠብ ትንሽ ቁጭ በላ። ማን ልታጠብ? በእናትህ
ባለፈው እኔ ማልቅሻለሁ፣ ዛሬ አንተ ማልቅስ። ተነስተህ አጠብ ውዴ፣ ተነስተህ ነው መስፈራንክ ነው። ተነሳ፣ ተነስ፣ እሺ፣ ተነስተህ አጠብና ነው